ጤና ይስጥልኝ። ኢሌኒ ይባላለሁኝ። ሃርበቪው ነው የምሰራው። እዚህ አስተርጓሚ ነኝ። ብዙዎቻችሁ እንደምታውቁት ብዙ እንደሰማችሁት ስዋይን ጉንፋን የሚባል አንዳንድ ጊዜም ደግሞ ሂኒ በመባል የሚጠራ በሽታ አለ። ብዙ የተለያየ ነገሮች ስለምትሰሙ ባጭሩ ልንገራችሁ ስለበሽታው። ብዙዎቻችሁ የአሳማ ስጋ አትበሉም። ስለዚህ ይሄ የምትሰሙት በሽታ ትንሽ የተምታታ ነገር ሊሆን ይችላል። ብዙዎቻችሁ የአሳማ ስጋ ላትበሉ ትችላላችሁና ይሄ በሽታ ከአሳማ ጋራ የተያዘ አይደለም። ይሄንንም በሽታ የአሳማ ስጋ መብላት ወይም ደግሞ በመንካት የሚይዝ በሽታ አይደለም። ከዚህ በፊት ይሄ በሽታ የሚከሰተው አሳማ ላይ ስለነበረ ነው እንደዚህ የሚወራው። ይሄ በሽታ የሚጋባው ይሄ ጉንፋን በሽታ የሚጋባው በቫይረስ ነው። ስለዚህ ከጉንፋን ከሚያስይዘው ቫይረስ ጋራ ለመለየት ትንሽ ያስቸግራል። ይሄንን በሽታ ያዘው ሰው ይሄንን ጉንፋን በሽታ ያዘው ሰው ሊያስለው ይችላል። ማስነጠስ፣ የጉሮሮ ህመም፣ ትኩሳት፣ ብርድ፣ ማቅለሽለሽ፣ ማስታወክ ወይም ደግሞ ተቅማጥ አይነት ስሜት ሊታይ ይችላል። ይሄ ከላይ የተጠቀሱት በሽታዎች ወይ ስሜቶች ከተሰማዎት የስዋይን ፍሉ ሊሆንም ላይሆንም ይችላል። እንደማንኛውም ደግሞ የጉንፋን በሽታም ሊሆን ይችላል። ይሄንን በቀላሉ ለማወቅ ስለማይቻል የተለየ ምርመራ ያስፈልጋል። ይሄን በሽታ ከሰው ሰው የሚጋባው በሳል፣ በማስነጠስ ወይም ደግሞ ቫይረሱን በመተንፈስ ነው። ይሄን በሽታ ደግሞ ቫይረስ በእጅ በመነካካት አፎትን በመንካት አፍንጫ፣ አይን ሊተላለፍ ይችላል። ስለዚህ ይሄ ጉንፋን ከያዘዎት ወይም ያስሎት ከሆነ ከላይ የተጠቀሱት ስሜቶች ከተሰማዎት አባቆትን እጆትን በየጊዜው ይታጠቡ፣ ለርሶም ለቤተሰቦቹም እንዳይጋቡ ለማለት ነው። ጓደኞቹትንና ቤተሰቦቹንም አባቆትን እጃቸውን እንዲታጠቡ፣ ሲያስሉም አፋቸውን እንዲሸፍኑ፣ የሚተፉትም ነገር ካለ ሲያስተፉ በወረቀት ላይ ወይ በቃል አድርገው እንዲጥሉት፣ ከይሄ በሽታ ካለው ሰውም ደግሞ እንዲርቁ፣ በይበልጥ ህፃናት ልጆችንና አዛውንቶችን በቀላሉ ሊያሳመም የሚችል በሽታ ስለሆነ ከእንደዛ አይነት ሰው እንዲርቁ ቢመክሩ እርሶም ቢያደርጉ በጣም ይመከራል። እንደገና ደግሞ ሐኪም ጋር መምጣት ካለቦት ከላይ ተጠቀሱት ምክንያቶች ሌላ መተንፈስ ካቀቶት፣ ትኩሳት፣ ኃይለኛ ትኩሳት ከያዞት፣ ካልጋ መነሳት በድካም ምክንያትም ሆነ በሌላ ምክንያት ካልጋ መነሳት ካቃቶት፣ ምግብ ደግሞ ሲበሉ ካስታወቁት በየጊዜው ወይ ተቅማጥ ካስቸገሩት በአስቸኳይ ወደ ሐኪም ቤት እንዲመጡ ይመከራል። ይሄ በሽታ ደግሞ በጣም አደገኛ የሚሆነው ከ65 አመት በላይ ለሆኑ ሰዎች፣ የስኳር በሽታ፣ የኩላሊት፣ የጉበት በሽታ ያሉት ሰዎች በይበልጥ ያጠቃል፣ ሊጎዳም ይችላል። ይሄን በሽታ ደግሞ ካሉት አባቆትን ቀጠሮ ሳያደርጉ ሳይደውሉ ወይ በጣም ካልታመሙ ቀጥታ ወደ ሐኪም ቤት እንዳይመጡ። ምክንያቱም ዶክተሮቹ እዚህ ያሉት ሐኪሞቹ በጣም ብዙ ስራ ስላላቸው በጣም አስቸኳይ ካልሆነ የዶክተሮቹንም ጊዜ ቦታ መውሰድ ነው። ምክንያቱም ከርሶ የበለጡ የታመሙ ሰዎችን መርዳት ስላለባቸው እርሶንም ሌሎችንም ከዚህ በሽታ ለመከላከል አባቆትን ክሊኒክ ከመምጣቶት በፊት ይሄንን ያድርጉ። የሚያስሎት ከሆነ ልክ ወደ ክሊኒክ ሲመጡ ፊቶትን እንዲሸፍኑ ለጠረጴዛ ወንበሩ ላይ ለተቀመጡት ሰዎች ባስቸኳይ እንጎራቸውና አፍንጫዎትንና አፎትን የሚሸፍኑበት ማስክ የሚባል ነገር ይሰጡታል። እንደገና ባስቸኳይ ትኩሳቶት እንዲለካ ይደረጋል። እና አባቆትን ደግሞ የተለየ ክፍል ብናስቀምጦት በዚህ ምክንያት ቅር እንዳይሉት እናመሰግናለን። አስፈላጊው ምርመራ በደንብ እናረጋግጥላለን። ቀላል በሽታ ከሆነ ለረጅም ጊዜ ከዚህ በፊት ያዙት ችግር ከሆነ ለጊዜው መድኃኒት ማስታገሻ ሰጥተን ወደ ቤቶት ልንልኮት እንችላለን። እና ቤቶትም ደግሞ ከሄዱ አባቆትን ከሌላ ሰው ለመራቅ ይሞክሩ።
እና ወደ ሐኪም ቤት ደሞ ከመመለስ ከፈለጉ ከባሰቦት መብላት ካቃቶት መጠጣት ካቃቶት ወይም ደሞ መተንፈስ ካቃቶትና በጣም እየታመሙ ከመጡ ብቻ ነው ወደ ሐኪም ቤት መመለስ ያለበት። እና ባኩትን ቤቶት ከመሄዶት በፊት ስልክ ቁጥሮትን እንደገና ያደረግነው ምርመራ ውጤቱን ለመንገር ለናገኙት ምንችልበትን መንገድ ይንገሩን። እንደገና ደግሞ መድኃኒት ከሰጠኑት መተው እዚህ ከመወስዱ ወይ ጓደኛ ወይ ዘመድ መቶ መድኃኒቱን እንዲወስድ ያድርጉ። ብዙ ደግሞ የስዋይን የጉንፋን በሽታ በዚህ ሀገር ላይ ያለው በጣም ከባድ አይደለም ቀላሉ ነው። በተጠነቀቀንም ደግሞ ደላሶ እንዳይራባ ለማድረግ እንችላለን። እናመሰግናለን።